ቆንኩት ለመመስከር ነው ስሜም መስከር ነው ከእንግዲህ በኋላ የክርስቶስን ሥራ እየመሰከርኩ ኖራለሁ ማለት ነው ሁላ እግዚአብሔር ለኔ ያረገውን ለማንም አላደረገም ማለት ነውና እኔ ከ91 ዓመተ ምህረት ጀምሮ በኢትዮ ኤርትራ ጦርነት ጊዜ ወታደር ነበርኩኝ በኢትዮ ኤርትራ ጦርነት ጊዜ ማለት ነውና 91 የካቲት 1 አካባቢ ቆስዬ ነበር ፈንጂ ለውጥቼ ቆስዬ ነበርና ከቆሰልኩ በኋላ ብዙ መከራዎች ደርሶብኛል ከ91 ጀምሮ እስካሁን እንግዲህ ወደ 23 አመት አካባቢ ነው የሚመጣው ቁስሉ ፍንጣሪዎች በብዛት ሰውነቴ ውስጥ ገብቷልና ትልቅ ችግር ፈጥሮብኝ የነበረው ሽንት ቧንቧዬ ላይ እንዳሽዋ መስመር ሰርቶ ነበር እና ሁለት ጊዜ ኦፕራሲዮን ተደረገያለው ለቅሞ አልጨረስኩም አንችልም ነው ያሉት አንደኛው በመጀመሪያው ጊዜ ላይ ሙሉ ለሙሉ ሽንት መሽና ከለከለኝ ዘጋኝ በሁለተኛው ኦፕራሲዮን ጊዜ ደግሞ መቋጠር አልችልም ነበር እና አብዛኛውን ጊዜ ካስተር ነበር የምጠቀመው ያው ሐኪም ሆናችሁ ታቃላችሁና ካስተሩን ከተጠቀምኩኝ በኋላና ከወጣ በኋላ ሽንቴ የሚያዝ አልችልም ሽንቴ ይንጠባጠባል ልጅ አለኝ ቤተሰብ አለኝ ነገር ግን ይሄ በሽታ ከልጅም ከቤተሰብም ከጓደኛዬም ሙሉ ለሙሉ ለይቶኛል በጣም ሽታ አለው ከቤተሰብ ጋር ከጓደኞቼ ጋር አልቀርብም አስለምኖኛል ጎዳና ወጥቶኛል በረሃ አንከራቶኛል ማለት ነውና ከዚህ ከ23 አመቱ የመጨረሻዎቹ ከ2000 አስር ጀምሮ 3ቱን አመት ከቤተሰብ ተነጥዬ በረሃ ነበርኩኝ አፋር ክልል አካባቢ ነበር ጨውዛ ሰራለውና ልብሴ ላይ ይንጠባጠባል ሽታ ስላለው ሰው አልቀርብም በጣም ነው የሚሸተውና በጣም ቅርብ የሆኑኝ ጓደኞቼ ልብስ ለምኛለው እንድቀይር እንዲረዱኝ ጠይቄያቸዋልና በር የዘጉብኝ ጓደኞች አሉ አብረው ከኔ ጋር አደጉ በር ዘግተውብኛል ቀያሪ ልብስ ከልክለውኛል ልብሴ ስታባስኪውን ድረስ ማለት ነው ሽታ አለው ቶሎ ቶሎ ልብስ መቀየር አለብኝ እና የተለያዩ ነገሮችን መጠቀም አለብኝና ብስብስ ብያለሁ ማለት ነው እና የመጨረሻዎቹ 3 አመቶች በራየርኩ ልጄን ጥዬ በጣም ነው የምወደው አማኑኤል ምስክር ይባላል የ10 አመት ልጅ ነው ማለት ነው አሁን 7 አመት ሆኖ ነው የወጣሁት ተነጥዬ ማን ነው ካገሩ ጎንደር አካባቢ አዝዞ ነው የምኖረውና ከዛው ጥቼ ነው የርኩት ማህበረሰብ ወደዛ አካባቢ ክርስትና በጣም ከባድ ነው እጅግ በጣም ከባድ ነው ሰሜን ማለት ነውና ተነጥዬ ወጣሁኝ ጎረቤት ተረቤ ገብቼ ለመብላት አብሮኝ ቀርቦ ጓደኞቼ ለመብላት ትለው ጥጣው ይነሳሉ ብላ ብለውኝ ምክንያቱም እነት አላችሁ ሽታ ነበረው በጣም ታቃላችሁ ሽንት ምን ያህል እንደሚሸት አለመቆጣጠር መቻል ፊኛዬ በጣም ያብጣል አረንጓዴ ሆኖ ደም ስር ይበቃ ይወጣል እንደዚህና መሽናት ለኔ በጣም ከባድ ነው ካይተር ከሆነ ካልሆነ በስተቀር መሽናት አልችልምና እቺ 3 አመት በረሃ ነበርኩኝ 3ቱን አመት ከቤተሰብ ጋር ያለ ነገር ተቋርጧል ሙሉ ለሙሉ አላቃቸውም ረስቻቸዋለሁ ማለት ነው በቃ ልጄ ግን በጣም ይናፍቀኛል ፎቶስ ካውንት ድረስ ሲያለ በጣም ነው ይናፍቀኝ እና ዘንድ አሁን ነው የመጣሁት ወደዚህ ወደ ቤተሰብ ለመሄድ ማለት ነውና መናሃሪያ ገብቼ መሳፈሪያ ለምኛለሁ ቢሮ ስገባ ገና ይሸታልና ውጣ ነው የሚሉኝ በቃ እዛ ጠይቂሉኛል ውጭ ቆመው እዚህ ቸርች ስመጣ ራሱ ብቻዬን ተገንጥዬ ነው የተቀመጥኩት ምክንያቱም ሽታ አለው እሳቀቃለሁ በጣም ነበር መሳቀውና አርብ ቀን ነው የመጣሁት ኮንፈረንስ ነበርና አርብ በጠዋት ነው የመጣሁት እዚህ ግን ከሰዓት በኋላ ነው ፕሮግራም ያለው ተባለ የመቼው አርብ ማለት ነው አዎ የዛሬ 15 ቀን አካባቢ ባለፈው በነበረው በዛኛው ሳምንት ኮንፈረንስ ከሰዓት ነው ያለውና የእግዚአብሔር ሰውም የመጣው እዛን ሰዓት ነው ከሰዓት በኋላ ጠብቄ ነው ከሰዓት በኋላ እዚህ ገባሁ በኋላ ላይ ፎቶ ያዛችሁ ውሃ ያዛችሁ አንሱ ተብሎ የእግዚአብሔር ሰው ይጸልይ ነበር ውሃ መጠጣት በጣም ፈራለሁ ምክንያቱም ሽንት ከመጣ መሽናት ለኔ ችግር ነው በጥቂቱ ነው መጠጣውና በጣም ነው የሚቸገረው ካቲተር ለመግዛትም ሳንት በጣም ያስፈልጋል ያን ካይተር ከተጠቀምኩ በኋላ ቃጠለዋል በጣም ፔን አለው ማለት ነው በስተመጨረሻ ግን ያቺን ውሃ ከተጸለይበት በኋላ ግጥም አርገ የጠጣሁኝ በሞትም ልሙት በፈነዳም ልፈንዳ ብዬ በኋላ በጣም ሽንቴ ወጥረኝ እንደሚወጥረኝ አቅ ነበርና ተነስቼ ወደ ሽንቴ ጠይቄ ሄድኩኝ የሆነ ምልክት ነገር አሳየኝ እንጂ አልሸነውም ተነስቼ ሄድኩ ባስ ስቴሽን ላይ ነው ማድረው አገሬ እስኪሄድ ድረስ ማለት ነው ለሊት ላይ ግን እኔ ራሴ ሳላውቀው ሰውነቴ በስብሶ ነው ያገኘሁት በስብሶ በሽንት ማለት ነው ፈጽሞ እንደዚህ አይነት ሽንት ሸንቼ አላውቅም የሚገርመው ነገር ፍንጣሪዎቹ በእጅ እንዲነካሉ ስጋዬ ውስጥ ሆኖ ማለትና ይቆረቆራሉ ባለፈውም ለመመስከር ጊዜ ጠፍቶ ነውና እግሬ ውስጥ አሉ በብዛት ይታያሉ እግሬ ውስጥ ያሉት እዚህም ያለው ይታያል በእጅ ሲነካ ማለት ነው እነዛም እዚህ ሽንት ቧንቧይ ላይ ያሉት በእጅ ሲነኩ ይታያሉ በደንብ የዛን ቀን ጧት ከተነሳ በኋላ ግን ፈልጌን ያጣዋቸው በምንም ታምር እልልታ ጭብጨባ ክብር ለሚገባው
ለናዝሬቱ ኢየሱስ ሰይ አንተለኔ መልካም ነለኔ ጌታለኔ መልካም ነለኔ አንተለኔ መልካም ነለኔ ጌታለኔ እልልታ ጭብጨባ ሰሞ ለኔ መልካም ነለኔ ለኔ መልካም ነለኔ ለኔ መልካም ነለኔ ለኔ መልካም ነለኔ ቁጭ በሉ። ጌታ ኢየሱስ ዘላለማችሁን ይባርከው። የ23 ዓመት ጥያቄ፣ የ23 ዓመት መከራ መገፋት፣ በሰው መካከል ሊቀመጥ እየናፈቀው ከሰው መካከል እየሸሸ በዚህ ድሜ ደግሞም በዘመኑ እንደ ዜጋ ለሀገር ዋጋ ከፍሎ እግዚአብሔር አይተውም። አሜን። እግዚአብሔር አይተውም። ሰው ባያይ እግዚአብሔር ያያል። እግዚአብሔር አይቶት ዛሬ ከእናንተ ጋር ለማመስገን ቆመዋል። እሺ፣ ከዛ በኋላ ምን ተፈጠረ? የሚደንቀው ነገር እግዚአብሔር እውነት ነው ይወደቁትን ያነሳል። ሰው ጣልቶኝ አግሎኛል። ከሰው ተገልዬ በራ ይጃለሁ። ልጄ ብቻ ነበር ሚናፈቀኝ። የባለቤቴ ቤተሰቦች አግሎኛል። ቃጥፈል ተስፋ ቆርጦብኛል ማለት ነውና አሁን ወደ አገሬ አካባቢ የሚጠብቁኝ ምንድነው? የኔም መርዶ ነው። ምናልባት ሞቷል ለሚል መርዶ ቤተሰቦች ይጠብቁናል። አለያም ደግሞ የሆነ ነገር ሆማሉ ላይ ይጠብቃሉ። ነገር ግን ያሁን ወደዛ ሲሄድ እግዚአብሔር ረድቶኝ ይሄዳለሁ። ወደዛ ሲሄድ እንደ ዳዊት ሆኜ ነው የሚሄደው። እንግዳውኝ የባቸው ክብር ስጡት ለጌታ። እንደፈለኩኝ ውሃ ጠጣለሁ። ረጅም መንገድ መሄድ አልችልም። ፊኛ ያብጣል። አረንጓዴ የሚባል ነገር የለም። እንግዲህ ከባለፈው አርብ ጀምሮ እስካሁን ድረስ ቧንቧ ከፍቼ እንደዚህ ውሃ ጠጣለሁ። እንደፈለኩ ማለት ነው። እስክጠግብ ድረስ ጥግብ እስክል ድረስ ጠጣለሁ ውሃ። እንደፈለኩ ሄዳለሁ። ይሄ ብቻ አይደለም ማለት የዛን ቀን ማታ ውሃን ጠጥተህ ካደርክ በኋላ ሽንትን ላይ ሽንትህ እንዳደርክ ከነገርከኝ በኋላ በማግስቱ ግን ተነስተህ ውሃ ጠጥተህ ስትሸና ፍንጣሪዎቹ በብዛት እንደወጡ ነግራኝ ነበር። እስቲ እሱ ፓርት ንገረን። ሰው አሸዋ ይሸናል እንዴ? እኔ አሸዋን የሸናሁት ማለት ነው። ፍንጣሪዎች እንደ አሸዋ ነው የሆኑት። እና እንዴት አድርጌ እንደማወራው ምክንያት ፔኑን የደረሰበት ነው የሚያውቀው ህመሙ ማለት ነው። እና እነዚህ ፍንጣሪዎች በሐኪም ፈጽሞ አይለቀሙም። አንድ ጊዜ አልትራሳውንድ ከተነሳው በኋላ ሐኪም ብሎኛል፣ በግል 35 ሺህ ብር አሳ የመንግስት ሆስፒታል ነው እኔ በግል የሚሰራ ሰው አውቃለሁና 35 ሺህ ብር አሲዝ ብሎኛል። በግል ሊሰሩልኝ ማለት ነው። ግን ሳንቲም አልነበረኝም፣ አልቻልኩም የዛ ሰዓት። አሁን ያለ ክፍያ እኮ ነው። አንድ ቀን መጥቼ ያለ ምንም ክፍያ። አሜን አትሉም? በጌታ ሃሌሉያ። እና ሽንት ስሸና እነዛ ፍንጣሪዎች ናቸው ከሽንት ጋር ስጋዬ ላይ የበሰበሰ ሽንት እንዳልሸና ስጋ የሚዘጋው ከስጋዬ ተለያይቶ ነው ሙልጭ ብሎ ተጠርጎ ይወጡት ማለት ነው። ለአንድና ለመጨረሻ ጊዜ ማለት ነው። ከዛ በኋላ እንደፈለግኩ ዘላለሁ። አሁን ከሰዎች መካከል ነው የተነሳሁት። ሰው መካከልም ቁጭ እያለሁና ዞር ዞር ብሎ እንኳን ያየኝ ሰው የለም። አንድም ሽታ የለም። ምንም ነገር የለም። እኔ ጋር ሁሉ ነገር ጠፍቷል ማለት ነው። ይሄ ድንቁ እግዚአብሔር እውነት ነው። ድንቅ ያደርጋል። እንዲሁ በነፃ የሚፈውስ፣ እንዲሁ በነፃ የሚያነጻ፣ እንዲሁ በነፃ የሚታደግ ጌታ ክብር ስጡት። ከዚህ በላይ እስቲ በዚህ አጋጣሚ ልክ እንዳንተ በተለያየ ህመም ውስጥ ለሚሰቃዩ ሰዎች ምን አይነት መልእክት አለ? ምን ትመክራቸዋለህ? አዎ፣ እኔ ለብዙ አመት ስቃይ ውስጥ ነበርኩ። ከሰው ተገልያለሁ። ወጣት ነኝ በጣም እና ማናጅመንት ዲግሪ አለኝና ኤንጂኦ ውስጥ ነበር የምሰራው። አማራ ልማት ማህበር ውስጥ ነበር የምሰራውና ጥሩ ደሞዝ ተከፋይ ነኝ። አሁን ግን ከዚህ ትራንስፖርት ጎንደር ለሚሄድ 300 ብር ብርቅ ሆናብኛለች። ጎዳና አድራለሁ፣ ባስቴሽን ላይ ማለት ነው። ይሄ ያመጣብኝ መከራ ነው። ስለዚህ ይሄ የመጣብኝን መከራ ዶክተሮች አልቻሉትም፣ ሰዎች አግለውኛል። የትኛውም አይነት ህመም ቢኖር፣ የትኛውም አይነት መከራ፣ የትኛውም አይነት ስቃይ፣ የትኛውም አይነት ጥያቄ ቢኖር ወደዚህ ቤት ይዞ መምጣት ይቻላል። ይዞ መሄድ ግን በፍጹም አይቻልም። አራግፎ ነው የሚሄደው። የሰማ ሰው ካለ ቆሞ እግዚአብሔርን አያመሰግንም? እግዚአብሔር ፊት ጥያቄ ይዞ የመጣ ሰው ጥያቄውን ይዞ አይመለስም። I tell him I resume.
ዛሬ በቃ የለቅሶ ቀን እግዚአብሔር ሲቆበኝ አይጥልም አይረሳም አይጥልም አይረሳም አይጥልም አይረሳም አይጥልም አይረሳም ሰው ማረግ ይችላል አይጥልም አይረሳም ካመር ላይ ያነሳል ለመጨረሻ ጊዜ አይጥልም በልኋ ሃሌሉያ ኢየሱስ ጌታ ነው የጌታ ስም ይባረክ ይሄን ያደረገልህን ጌታ በመጨረሻ ምን ትለዋለ እግዚአብሔር ለኔ ብዙ ነገር አርጎልኛልና ይሄ ለኔ ምን ልዋለው እኔ ምከፍለው ነገር የለኝም እሱም ይፈልገው ምስጋና ብቻ ነውና ከእንግዲህ በኋላ ቀሪ ዘመኔን ማለት ነው ከዚህ ቀን ጀምሮ አሪ ዘመኔን ሁሉ ስለሱስ መስክር በተለይ ወደኛ ወደ ሰሜን አካባቢ ክርስትና ከባር ነው ያደረገልኝ ነገር በሰሜን የክርስቶስን አከብራለሁ በሰሜን እሱ እንዲነግስ አደርጋለሁ ሁሌ መስክራለሁ ስለሱ አሪ ዘመኔን ሁሉ ህይወቴን ልጄን ቤተሰቦቼን ለሱ ሰጥቼ ከሱ ጋር መኖርን ሻለውና እግዚአብሔርና መስግኑልኝ ወገኖቼ እናንተ ኢየሱስ ጌታ ነው የጌታ ስም ይባረክ በእግዚአብሔር ሰውጅ ዛሬ ተቀባለ ተለኩሰት ይሄዳል ዘመድር ላይ ተቀጣጣላለ ታቀጣጣላለ እርግጠኛ ሆኜ ግን እነግራለሁ ለጥቂት ጊዜ በዛ ስፍራ ተቆያለ ያንተ መኖሪያ አዲስ አበባ ነው